ጤና ይስጥልኝ ኩራትና ኩራን ተመልካቾቻችን፣ ሳምንታዊውን አገራችን የሰነበት ዝግጅታችንን አሁን ይዘን ቀርበናል። ሰዓቱ ልክ ከቀትር በኋላ 2 ሰዓት ነው። የተወሰኑ ቀናት ነው የቀሩን ወደ ብሔራዊ ምርጫ ለመግባት። የሞነይህ በሳምንት ዋና ዋና ዜናዎች የምንጀምረው በይሁዳና ሰማርያ ቀበሌ የተጨባጭ ሁኔታ ነው። የእስራኤል ጸጥታ ጥበቃ ኃይሎች የመከላከያ ኃይል ከፍተኛ ሆኑ እርምጃዎችን እየወሰዱ ነው። የታወቁ ሽብር ፈጣሪዎችንም ለመደምሰስ ችለዋል። ይህ በዚህ እንዳለ የመከላከያ ሚኒስትር ቤኒ ጋንጽ በያዝነው ሳምንት የሰጡት መግለጫ ሽብር ፈጣሪዎች በየትኛውም ከተማና በየትኛውም ቦታ መደበቅ እንደማይችሉም አስታውቀዋል። ብሔራዊ ምርጫ እንግዲህ የመጨረሻዎቹ ሰዓታት ላይ ነን ያለ ነው። የፊታችን ማክሰኞ ፓርቲዎች የሰፊውን ሕዝብ ፍርድ ይቀበላሉ። ስለዚህም በከፍተኛ መሯሯጥ ላይ ይገኛሉ። እኛም በተቻለ መጠን ከምርጫው በፊት የተለያዩ ፓርቲዎችን አመለካከቶች ለማንጸባረቅ እና ለማሳየት ሞክረናል። በተለይም ለየት ባለው ሁኔታ ተመልካቾቻችን፣ ዘንድሮ በሚደረገው ምርጫ 4 ከህብረተሰባችን አብራክ የወጡ ተወዳዳሪዎች ይወዳደራሉ። በጽዮኑ ታዳቲት ሞሼ ሰለሞን፣ በየሻቲት ሮኒ ማልካይ፣ ከዛም በተጨማሪ ከሊኩድ ፓርቲ ጸጋ ፈንታሁን፣ እንዲሁም የአዲስ ገቢዎች ጉዳይ ሚኒስትር ፕኒና ታመኑ ሸቴ። 4 ስንል ሌሎቹም ትንሽ የመግቢያ እድላቸው የመነመነ ነው ብለን ነው እንጂ ሌሎችም ተወዳዳሪዎች አሉ። ለምሳሌ በሰራተኛው ፓርቲ ምህረታና ኤልሳ ባሩህ ይገኛሉ። ስለዚህም በተቻለ መጠን ከፍተኛ የማስተዋወቅ ጥረት ስናደርግ ቆይተናል። ይህንም በመገንዘብ ተመልካቾቻችን፣ በምርጫው ቀን በመውጣት የፈለጋችሁትን ፓርቲ የምትደግፉትን ፓርቲ ይጠቅመናል የምትሉትን ፓርቲ መምረጥ ትችላላችሁ። ዘንድሮ ግን ይመስለኛል ለየት ባለ ሁኔታ አጠቃላይ ሀገሪቱን ተጨባጭ ሁኔታ ሳይሆን እኛ ህብረተሰባችን፣ የራሳችን ህብረተሰብ ምን ይጠቅመዋል፣ ምን ነገር እናገኛለን፣ የተጎዳነውን ነገር በምን ነገር እናስተካክላለን በሚል ላይ ትኩረት ይደረጋል የሚል ብዙ ጥረት አለ፣ ብዙ አመለካከት አለ። ብዙ ይህን አመለካከት እያንጸባረቀ ነው። እንግዲህ ምርጫው በሚገባ እንደምታከናውን ተስፋለን። እኛም ደግሞ በእስራኤል ኢትዮጵያ ቴሌቪዥን ጣቢያ ሰኞ በምርጫው ዋዜማ ዝግጅቶቻችን በመጠኑ ሰፋ ይላሉ። ይሄውም የሽሎሞን አጋቢ ሰኞ የውይይት ዝግጅት 30 ደቂቃ ሳይሆን የአንድ ሰዓት ፕሮግራም ይኖረዋል። እንዲሁም የወቅታዊ ዜና ክፍለ ጊዜያችንም እንደዚሁ ምሽት ላይ የአንድ ሰዓት ዝግጅት ይዘን ቀርባለን። ከዛ በተጨማሪ ማክሰኞ በሆነ ሰፋ በማድረግ ቀን ላይ የተለያዩ ዜና ፕሮግራሞችን ካቀረብን በኋላ ምሽት ላይ ከምሽቱ 9 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ ለ3 ሰዓት ያህል ልብ በሉ ለ3 ሰዓት ያህል አለማቋረጥ በቀጥታ ለመጀመሪያ ጊዜ ይህ ጣቢያ ከተቋቋመ የቀጥታ ስርጭት እናደርጋለን። እንዳያመልጣችሁ ተከታተሉ። በውጭ የምትገኙትም እና የምትከታተሉን ተመልካቾች በፌስቡክ እና በዩቲዩብ በቀጥታ መከታተል ትችላላችሁ። የዋጋ ግሽበትን በያዝነው ሳምንት ያነጋገረን ጉዳይ ነበር። የመምህራን ደሞዝንም በማስመልከት እንደዚሁ በያዘው ሳምንት የተለያዩ አስተያየቶች ሰንዝረዋል። የገንዘብ ሚኒስትር ጽህፈት ቤት የህግ አማካሪ ኖ ህጋዊ አይደለም የተደረገው ስምምነት የሚል አመለካከት ሰንዝረዋል። ጠቅላይ ሚኒስትሩ ደግሞ በፍጹም ህጋዊ ነው ብለዋል። በዚህም ምክንያት ስምምነቱ ከተግባር ላይ እንዲውል የመንግስት መስሪያ ቤቶች 4 ሚሊያርድ ሸቄል እንዲቀንሱ የሚገደዱ መሆኑንም ጠቁመዋል። ወደ ኢትዮጵያ ስናልፍ ተመልካቾቻችን፣ በያዝነው ሳምንትን የከፈትነው ሰላማዊ ሰልፍ በመላው ኢትዮጵያ መካሄዱና በዋሽንግተን ዲሲ እንዲሁም ሳምንት ቀደም ብሎ ደግሞ በብሩሴል በአውሮፓ ህብረት ጽህፈት ቤት ፊት ለፊት በመካሄዱ ነው። ከኢትዮጵያ ላይ እጃችሁን አንሱ የሚል ሰላማዊ ሰልፍ በዚህ በተጨማሪም በያዝነው ሳምንት መጀመሪያ ላይ እንደዚሁ ሲጠበቅ የነበረው ለረጅም ጊዜ የሰላም ውይይት በደቡብ አፍሪካ ተጀምሯል። በአንጻሩ የኢትዮጵያ መከላከያ ኃይል ሽሬን፣ አዲግራትን፣ አክሱምን፣ አላማጣን፣ አድዋን በተለያዩ ከተሞችን ከያዘ በኋላ መቀሌ በር ላይ እንደሚገኝ ደጋግመን ስንናገር ነበረ። ይህም ፕሮግራም በቀረጽንበት ጊዜ ምናልባትም ውስጥ ገብቶ ሊሆን ይችላል፣ ግን የአየር ማረፊያው ተይዞ ነበር። የተለያዩ ፌዴራል ተቋሞችም ተይዘው ነበር። እንግዲህ ይህ ጦርነት እየተገባደደ ነው የሚሉም ብዙዎች አሉ። በአንጻሩ ደግሞ የሽምቅ ውጊያም ሊደረግ ይችላል ወደፊትም የሚሉ አመለካከት የሚሰነዝሩ አሉ። እንግዲህ ወደፊት የምናየው ነው። ወደ ውጭ ሀገር ዜናዎች ስናልፍ ብሪታንያ አዲስ ጠቅላይ ሚኒስትር ሾማለች። ለመጀመሪያ ጊዜ በብሪታንያ ታሪክ
ለበሉ ተመልካቾቻችን ብሪታንያ ባለም ላይ ቅኝ ግዛትን በከፍተኛ ሁኔታ ካመጡት ሀገሮች አንዷ ነች። ብሪታንያ የባሪያ ንግድ እንዲካሄድ መሰረት የሆነች ሀገር ነበረች። ለመጀመሪያ ጊዜ ነጭ ያልሆነ ጠቅላይ ሚኒስትር የውም ቀጥቅጠው ቤተሰቦች ከሚገዟት ከህንድ ሀገር ቤተሰቦቹ በአፍሪካ በኩል አድርገው የመጡ ጠቅላይ ሚኒስትር መርጣለች። ያው መራጩ ፓርቲ የወግ አጥባቂው ኮንሰርቫቲቭ ፓርቲ ነው። ሪሺ ሱናክ ይባላሉ። 42 ዕድሜ ያላቸው ነው ናቸው። የሁለት ልጆች አባትና ባለትዳር ናቸው። ወደ አሜሪካ ስናልፍ የማዕከላዊ ጊዜ ምርጫ የሚባለው ሚድ ተርም የሚባለው ምርጫ የዲሞክራት ፓርቲን በከፍተኛ ሁኔታ እንዳሳሰበም የተለያዩ ዜና ምንጮች እየጠቆሙ ነው። የዲሞክራት ፓርቲ በመማክርት ጉባኤውና በሴናት ያለውን የብዙሀን ድምፅም ሊያጣ ይችላል የሚል ግምት አለ። ዩክሬንና ሩሲያ ያው ጦርነቱ ቀጥሏል። ቻይና ለሶስተኛ ጊዜ ሺ ጂንፒንግን በፕሬዝደንትነት መርጣለች። ከማኦ ሴቱን ከመጀመሪያ የኮሚኒዝም ስርዓተ ማህበር መስራች አገሪቱ መስራች በኋላ ጠንካራ መሪ ናቸው ተብሎ የሚጠቀስላቸው ጂፒንግ ቻይናን ለሶስተኛ ጊዜ እንዲያገለግሉ ተመርጠዋል። እነዚህን ይመስላሉ እንግዲህ አበይትና ዋና ዋና ዜናዎቻችን የሳምንቱ። እንግዲህ ስንጀምር የምንጀምረው ምርጫው ማስመልከት ከተለያዩ ፓርቲዎች መሪዎችና ከፍተኛ ተወካዮች ጋር ባደረግነው ውይይት ይሆናል። ለማንኛውም በማከታተል የተለያዩ ፓርቲ ተወካዮችን በተደጋጋሚ ሁኔታ ማነጋገራችን የሚታወስ ነው። የቀድሞ ጠቅላይ ሚኒስትር ቢንያሚን ናታንያሁ፣ የህግና ፍትህ ሚኒስትር ጊዶን ሳር፣ የአዲስ ገቢዎች ጉዳይ ሚኒስትር ፕሊና ታመኑ ውሸቴ፣ እንዲሁም ጠቅላይ ሚኒስትር ያይር ላፒድ እንደዚሁ አጭር ቪዲዮ ልከውልናል። እነዚህን አጫጭር ፊልሞች አብረን እንመልከትና እንግዲህ ያው ምርጫው እየተቃረበ ነው። ስለዚህ ወደ ማጠቃለሉና ወደ ማገባደዱ እየተቃረብን ነው። እንድታስታውሱ እንዳትረሱ፣ ከሁሉም ማየታችሁ መርጣችሁ የሚጠቅማችሁ እንድትመርጡ ነው። አሁንም አመለካከታችሁን አጠራጠር ባለ ሁኔታ ይዘንላችሁ የቀረብ ነው። ከዛ በኋላ እኔና ጋቢ ውይይት ይኖረናል ነው። מדינת ישראל עשתה המון טעויות בקליטת יוצאי אתיופיה. הגיע הזמן לתקן. הפערים החברתיים והאפליה עדיין שם, אבל אנחנו באנו לשנות. זו המשימה שלנו, של החברה הישראלית, של הממשלה, שלי. הממשלה צריכה לקחת אחריות, להיאבק כל בוקר מחדש בפערים, באפליה ובגזענות. נשתמש בכל הכלים. חקיקה, אכיפה, חינוך. אנחנו צריכים לעשות את זה יחד, לחזק את היכולת של הקהילות לחזק את עצמן, לשלב בין המדינה, המגזר השלישי והקהילה, נדאג לאיחוד משפחות, נפעל לצמצם פערים בתחומי הדיור, החינוך, התעסוקה וההשכלה הגבוהה, נקדם תוכנית לטיפול בשיטור היתר. נשלב יוצאי ויוצאות אתיופיה בעמדות בחירות בשירות הממשלתי. תפקידה של הממשלה הוא לעבוד בשבילכם, לדאוג לילדים שלכם, לעתיד שלהם, לעתיד שלנו, ביחד. באנו לשנות, ממשיכים לשנות. תנאי סטלינג, אדיס גביות קודי מיניסטר, פנינה תמנו שתי. תנאי סטלי פסיל, תנאי סטלי גבי. לחברת הסף במולו, תנאי סטלי. אמכואן עדר רסוש. המסגנה לא? ፕኒና እንግዲህ ያው ምርጫ እየተቃረበ ነው። ወደ ህብረተሰባችን ጉዳዮች ከመግባታችን በፊት አጠቃላይ ሀገሪቱን ተጨባጭ ሁኔታ እንደሚባለው ከሆነ ፓርቲያችሁ የፍልስጤምና የእስራኤል ሀገር እንዲመሰረት ከድርድር በኋላ ፍላጎት አለው ይባላል። አንቺ እንት ደግፍ ያለሽ? በመጀመሪያ ለህብረተሰቡ በሙሉ መልካም አመት ባል ነው መፈልግ ለሁላው ለሁሉ በተሰብ ሙሉ ህብረተሰብ ሙሉ ባለው ከተማውላ ጥሩ አመት ባል ይሁንልና አዲስ አመት ገብታለሽ በጥሩ በደና በሰላም ይቺ አመት ትምጣልና ለላገሪቱ ይው እኛ ሰማለው ብዙዎች ያሉ ምን ይላሉ የናንተ ፓርቲ ወይ አገሩን ልትቆርስናት ይላሉ። ግን ትክክል ብለ ለህዝቡ ውነቱን ማስከረብ ባለብና ለምን በትጠይቅ ተኛ ፓርቲ ሁለት ራማትካል በአማርኛ እንዴት ነው የሚባለው? የጦራሎች ተመዞርሹ ዋን ኖች ጀነራሎች ተዘት ነው ያሉ ተኛ ፓርቲ 40 አመት በኔጋንት ወታደር
بهايل يتشن اجر يتبقى ايزنكوت غادي ايزنكوت اسم بهايل 4 عمد اغلغلو بوتا درنت اجريتون كلاتشن نو منود تنيا تنيا بارتي አንዳንዶች የሚን እንደም ቀኝ ናቸው አንዳንዶች ደግሞ ስሞል ግራ ናቸው ስለዚህ አሁን ምን ፍልስጤን እኛ ያለ ለነሱ አገር ፍልስጤን ላፒድ ብሎ ነበር እኛ እንደነሱ አናስብም እንዴት አሁን ለነሱ ለፍልስጤን ሁለት አገር ምትል ለፍልስጤን አገር ለእስራኤል አገር ይሄ ነገር አሁን ለኛ አንሰጥም ለነሱ አገር አንሰጥም የኛን እስራኤል መጠበቅ አንድ አገር አለሽነ እና በኃይል ወታደሩን ሚሰዳቸው ለመዋጋት በኔጋንት ነው እሱ የሳርቢታሆን የመከላከያ ሚኒስተር የመከላከያ ሚኒስተር ሆነ እና ያለን በአዛ እነሱ ጦርነት ሁለጊዜ የሚመጡት የነበር የሚገፉት የነበር አሁን ፈርተዋል እስቲ ወደ ኢኮኖሚ ሁኔታ እንመለስ የቃመ ወደድ በተለይም የኛ ህብረተሰብ ብዙ ሀብታም አይደለም እና ይሄን ነገርስ እንዴት ነው ፓርቲያቸው ለመቋቋም የሚፈልገው አሁን 25 ሚሊዮን ሸከል ሰጥተናል ለሚስራ ዳካልካላ ለስራ ውጤት እንዲያመጡልን ለወጣት ለኢትዮጵያ ወጣት 25 ሚሊዮን ሸከል ለሃይቴክ ቢሆንም ለጥሩ ስራ ደጃፉን እንዲከፍቱላቸው ይሄ አሁን አዲስ ፕሮግራም አለ። ሻሎም ሊኻ ዶኒ ሳራ ሚሽፓቲም ማርጊዶን ሳር ሻሎም ለኻ ፈሲል ወሻሎም ለጽፊን እቲ ባውልፓን ንምጻ ጋቢ ወርቋ ከተባ ፖለቲሻላኖ አዶኒ ሳራ ሚሽፓቲም הממשלה התפרקה, אתם נמצאים בממשלת מעבר, עכשיו יצאתם לבחירות. אתה כאיש ימין, מה אתה מצפה אחרי הבחירות? אני מצפה שתקום ממשלת אחדות לאומית רחבה, שאיננה תלויה בקצוות או נשענת על הקצוות, שיכולה לתת יציבות פוליטית למדינה למשך כמה שנים טובות, לא קואליציה צרה שנשענת על חבר כנסת אחד או שניים, ואני מקווה שאחרי הבחירות ייווצרו התנאים הפוליטיים שיאפשרו את זה, ואני מאמין שהאדם המתאים ביותר היום לאחד את החברה הישראלית בהיותו מקובל על כולם, ולהביא לממשלת אחדות לאומית במערכת הפוליטית, זה בני גנץ, יושב ראש המחנה הממלכתי. גבי. שלום לך שר המשפטים גדעון סער, השאלה שלי, הרבה אנשים שואלים, אי יציבות במערכת הפוליטית גורמת לכוס של ממש, זה נגרם בגלל חרמות אישיות, כלומר לא ביבי. איך אפשר להקים עכשיו אחרי הבחירות ממשלה יציבה? ולאומית, בלי החרמות. זה לא נקרם עקב החרמות האישיות, ואני אוכיח לך איך. לפני שנתיים, אחרי סבב הבחירות השלישי, בא בני גנץ, אפילו בגלל זה פיצל את הרשימה, את המפלגה שהוא עמד בראשה, כדי ללכת לממשלת אחדות לאומית עם ביבי נתניהו, נתן אמון, חתם איתו הסכם, הייתה קואליציה רחבה של 73 חברי כנסת. היה אפשר למשול כל הקדנציה, היה אפשר להעביר תקציב למדינה. וביבי נתניהו בחר, מתוך האינטרס הפוליטי האישי שלו, לגרור את המדינה למערכת בחירות רביעית, רק כדי לא לקיים את ההסכם שהוא חתם עם בני גנץ, ותוך כמה חודשים ספורים התפרקה הממשלה. והדבר הזה מוכיח שמקור אי היציבות היום במערכת הפוליטית זה ביבי, ולכן מי שהוא הבעיה לא יכול להיות הפתרון. לצערנו ביבי מנסה לכפות את עצמו על המערכת הפוליטית, מערכת בחירות אחרי מערכת בחירות, כשהוא לא מצליח להגיע ל-61 מחברי כנסת. כי לפיד שעושה ממשלה יחד עם וגנץ יחד עם האחים המוסלמים ששוללים את המדינה היהודית ורוצים מדינה
פלסטיני. נו, אז מה הפלא שזה עולה? כשגנץ אומר, גנץ אומר, אין לי בעיה עם בירה פלסטינית בירושלים, ציטוט מדויק. נו, אז מה אתה רוצה? ברור, הם חזרו למדינה הפלסטינית אחרי שאני הורדתי אותה על הפרק, עשיתי שלום, 4 הסכמי שלום היסטוריים עם 4 מדינות ערב, לא ויתרתי על מילימטר. לא מדינה פלסטינית, לא בירה פלסטינית בירושלים. הם שמאל, אנחנו ימין, אנחנו בעד מדינה יהודית, והמדינה היהודית, אם הם יבחרו שוב, הם בסכנה. המדינה היהודית בסכנה, עם לפיד, גנץ, מנסור עבאס והאחים המוסלמים, שהם ביחד, ימשיכו לנהל את המדינה. עכשיו אני אכנס לשאלות המהותיות של הקהילה שלנו. כי הנושא שלי יוקר המחיה. כן. רוב הציבור שלנו מאוד קשה לו, חי עדיין בגטאות, במצב מאוד לא טוב. מה התוכניות שלך לעתיד? קודם כל צריך להבין מה קרה פה. בזמן שלהם, של ממשלת לפיד, גנץ והאחים המוסלמים, תראה מה קרה, הנה. עלייה מטאורית של יוקר המחיה. זה התקופה שלנו, אני קיבלתי, שוב, תמיד אני מקבל ממשלות שמאל, אני מקבל תמיד, תמיד אני מקבל אינפלציה גדולה, הורדתי אותה למטה והיא נשארה, זה 1%. רק תבין, זה, איפה שהצהוב, זה 1%. אני הורדתי כל השנים האלה שאני ראש ממשלה, זה מתחת ל-1%, זה עבר פעם. אבל זה היה ממוצע של 0.5%, 0.5% אינפלציה בשנה. הם נכנסו, הם חובבנים, הם לא יודעים לנהל כלכלה, לא יודעים כלום. האינפלציה עלתה פי, לא פי 10, פי 9. מ0.5% ממוצע ל-4.5%. ואנשים מרגישים את זה. אתה הולך לסופרמרקט, אני שומע. אומרים, אבל יש להם סיבות לזה. אומרים, קודם כל השארת להם ירושה בקורונה. איזה ירושה מצוינת, מה זה? ירושה מצוינת, אינפלציה כמעט אפס. זה הירושה, הם יכולים לרמות ולהגיד, אבל זה לא עושה את זה אמת. השארתי להם 60 מיליארד שקל בקופה, עודפי מיסים. אבל הם נתנו 50 מיליארד, 53 מיליארד למנסור עבאס, לעמותות החמאס, לאחים המוסלמים. למה הם לא נתנו את זה? לאזרחי ישראל וגם ליוצאי קהילת אתיופיה. הם לא נתנו את זה, כי לא אכפת להם. לא אכפת להם שאנשים נאנקים בסופרמרקט. לא אכפת להם, אתה יודע מה קרה למחירי הדירות? פה, עוד יותר גבוה. מחירי הדירות עלו ב-19% תחת לפיד וגנץ. נורא. זאת אומרת, אנשים לא יכולים להגיע לדירה, לא יכולים לגמור את החודש, לא יכולים לקנות בסופרמרקט, כי לא אכפת להם. אצלנו זה היה אחרת. אומרים שזה עולמי, בגלל המלחמה באוקראינה ורוסיה. באמת, עולמי, סיפורים. הכל סיפורים. אני אגיד לך, אני הייתי בשלושה משברים עולמיים, כולל הקורונה. אם מדברים על הקורונה, זה היה משבר כלכלי ובריאותי. בעונס לקרברו בלדרבוצ'ין, בטעם לטעם המסגן, אלו. גבי, תמל שאלו דנת. ተመልክተዋል በከፊሎቹም አብረህ ነበርክ በውይይቱ ወቅት እንግዲህ ህብረተሰቡ ገምግሞ ተመልክቶ የሚሆነው ነገር ለመምረጥ እየተቃረበ ነው አይደል? በተለይ እንግዲህ ምንድነው መገናኛ ብዙሃን ያው ቴሌቪዥኑም እንዲሁም ደግሞ ራዲዮው ሌላውም በሙሉ ለህዝቡ ያው ልክ እንደ መስታወት ነው ሰዎችን ተወዳዳሪዎችን ያመጣል ያቀርባል ይሰማሉ ያያሉ መጨረሻ ላይ የሚወስነው ያው ራሱ መራጩ እያንዳንዱ ሰው ብቻውን ገብቶ በሚመረጥበት ጊዜ ማንን መምረጥ አለብን ብሎ ይመርጣል ማለት ነው በአጠቃላይ እነዚህ ፖለቲከኞች ከኛ ማህበረሰብ የወጡ ሌሎችን በሙሉ ራሳቸውን እንግዲህ ወደ ክነሴት ለማስገባት ከፍተኛውን ጥረት ያደረጉ በንግግራቸውና በአጠቃላይም ደግሞ ለህዝቡ የሚገቡት ቃልም በኋላ እንግዲህ ተገበራል አይተገበረም ወደፊት የምናየው ነው እስከ ዛሬ ድረስ ፖለቲከኞች አብዛኛውን ቃላቸውን አይጠብቁም ወደፊት ይጠብቃሉ ብለን እናምናለን ተስፋም እናደርጋለን በአጠቃላይ ከኛ ማህበረሰብ የወጡትም ያው ሁሉም ውድድር አላቸው ከ በነገራችን ላይ እዚህ ላይ መልሰን ለመጠቆም ከኛ ማህበረሰብ የወጡት ተወዳዳሪዎች የአዲስ ገበስ ጉዳይ ሚኒስትሩ አብኒና ተመኑ ሸቴ በመሐኔ መምላክቲ ጸጋ ፈንታሁን በ እንደተመለከታችሁት የቀርቦ ጠቅላይ ሚኒስትር ቢናሚን ናታንያው የአዲስ ገበዮች ሚኒስትር ፍሪና ተመኑ ሸቴ የህግና ፍትህ ሚኒስትር ጊዶን ሳአር ጠቅላይ ሚኒስትር ላፒድ ያይር ላፒድ ሰጡትን አስተያየት ተመልክታችኋል ስለቀነብሩ ባልደረቦችን አመሰግናለሁ ማስተዋወቂያ
ከማስተዋቂያ ተመልሰናል ቁራትና ቁርአን ይሄን ከተመለከተም በኋላ ግዴታ ዜና ትንተና ያስፈልገናል። በያዝነው ሳምንት ማክሰኞ ለበሉ በያዝነው ሳምንት ማክሰኞ ሰፋ ያለ ውይይት አድርገን ነበር። ሽሎሞም በተለይ ሁኔታ ወደ ስቱዲዮአችን መጥቶ ነበር። ጋቢን በውይይቱ ተሳትፏል። ነው ውይይቱን ስልሳአንድ መቀመጫዎች የቀኝ ክንፍ ፓርቲዎች አንድ ላይ ሆኖ ለማግኘት ከፍተኛ ጥረት እያደረጉ ነው። ግን አሁንም ቢሆን ግምታዊ ጥናቶች እንደሚያመለክቱት ከሆነ 61 መቀመጫ ላይ ለመድረስ አልቻሉም። በትክክል እንግዲህ አሁን ያለው አጠቃላይ ምርጫው የሚካሄደው ምንድን ነው? የቀኝ ክንፍ 61 ለማግኘት የግራ ክንፍ ደግሞ የቀኝ ክንፍ 61 እንዳገኝ መታገል ነው። በዚህ ላይ ነው እንግዲህ አሁን ምርጫው እየተካሄደ ያለው። በዛሬው ዕለት የማሪብ ጥናት እንደሚያሳየው ከሆነ የግምገማ ጥናት እንደሚያሳየው ከሆነ አሁንም 60 60 60 እንደሆኑ የሚያሳይ ሁኔታ ነው ያለ። እስካሁን ድረስ 61 ባንዳንድ ቦታዎች እንደሚታዩት ከሆነ ለምሳሌ 14ኛው የቴሌቪዥን ጣቢያ በዚያም የተደረገው ግምገማ እንደሚያሳየው ከሆነ የቀኝ ክንፍ 62 እንዳገኘ የሚያሳይ ሁኔታ አለ። እንግዲህ ሁሉንም ባንድ ላይ በምንመረከትበት ጊዜ ይህን ሁሉ የሚወስነው የምርጫው ቀን ነው። በቀኝ ክንፍ በኩል እስካሁን ድረስ ደህና ነው የነበረ፣ ግን ከሰሞኑ ደግሞ የጽዮን ታዳቲት ሊቀመንበር የስሞትሪች በቢንያም ናታኒያሁ ላይ ያሰሙት ንግግር ያ ደግሞ አሁን አንዳንድ ነገሮችን እያስነሳ በተለይ በመገናኛ ብዙሃን ይህ ከፍተኛውን ሽፋን እየያዘ የሚገኝበት ሆኗል። ይህንን በተለይ ሌሎች የፖለቲካ ተቀናቃኞች በደንብ እየተጠቀሙበት ነው የሚገኘው። በዛሬው ዕለት ለምሳሌ የህግና ፍትህ ሚኒስተር ጊዶን ሳአር እኔ የበጻሌል ስሞትሪችን ንግግር እስማማበታለሁ የሚል ሁኔታ በዚህ ላይም ያው አስተላልፏል። ሁሉም እንግዲህ የፖለቲካ ወቅት ስለሆነ ሁላችንም የምናየው ሁኔታ ነው። በአጠቃላይ በምናይበት ጊዜ እንግዲህ ምርጫው እየተቃረበ ነው። ብዙ አንድ ሳምንት ብቻ የቀረው ሁኔታ ነው። ይሄ በምን መልኩ ይጠናቀቃል የሚለውን ያው በምርጫው ቀን በቀጥታ ስርጭታችን እኛም የምንመለከተው ይሆናል። ሁሉም የፓርቲ ሊቀመንበሮችና ሁሉም በተለይ በሊኩድ ውስጥ ትንሽ ወደኋላ ብለው የነበሩ እና እስካሁን ድረስ ብዙም እንቅስቃሴ የማይታይባቸው አሁን ወደ መገናኛ ብዙሃን ወጣ እያሉ ነው። ዳቪድ አምሳለን እያየነው ነው። ከዚህ በፊት ይህ ምርጫ ከተጀመረ አንስቶ ትንሽ ቀዝቀዝ ብሎ ነበር። ሌሎችም እንደዚሁ ወጣ እያሉ እና ሊኩድ አሁን ካላሸነፈ ወይም ደግሞ የቀኝ ክንፍ ካላሸነፈ ወደፊት ዕጣ ፈንታችን ወይ ምርጫ ወይም እንደገና ሌላ እኛ ማንፈልገው መንግስት ነው እያሉ ነው። ለአቶ ሽሎሞስ መብት እንስጠው እንጂ ዛሬ ተቆጣጠርከው። እሺ ቀጥል። የተመሳሳይ በመጀመሪያ ደረጃ አቶ ጋቢ የተናገራቸው ነገሮች ስሞትሪች ያለው ነገር እውነት ነገር የተናገረ ምንም ሀቅ ስህተት ነገር የተናገረው ነገር የለም። ማለትም ሲባል የነበረውን የሚታወቀውን ነገር የተናገረው ሲባል የነበረው እንዴት ነው? አቶ ጋቢ ጨምሮ ሲል የነበረው ቢንያሚን ናታንያሁ ተራአም ጋር ከማህሙድ ከአባስ ጋር ሆኖ አንድም ጊዜ መንግስት ማቋቋም አይፈልጉም ነበር፣ ከመንሱር አባስ ጋር ማለት ነው። እና አሁን ስሞትሪች የተናገረው ነው ቢንያሚን ናታንያሁ ዋሽቷን የውሸታምም ውሸታም ነው፣ ከማንሱር አባስ ጋር መንግስት ሊያቋቁም ፈርሞ ጨርሶ ያቆምኩት እኔ ነው፣ ይሄ ነገር የታወቀና የተጻፈ ነው። ግን ሊኩድና የሊኩድ ደጋፊዎች እችን ነገር ማወቅ አልፈልጉም። ምክንያቱም ያይር ላፒድና ቤኒ ጋንጽን በዚህ ሰበብ መሳደ ስለፈለጉ ማለት ነው። እና ካምፔናቸው እዚህ የተመሰረተ ነበር። ስለዚህ እሱ የእውነቱን ተናግሯል። ይሄ ሰው እውነት ተናገረ ተብሎ ምንም ሊነቀፍ የሚገባው ነገር አይደለም። ይሄ አንዱ። ሁለተኛ ይህን ምርጫ አሁን ያለውን ምርጫ እኔ ሁል ጊዜ ላለው የእስራኤል ሀገር ህብረት ማህበረሰብ ከሁለት የተከፋፈለ ነው፣ በተለይ ይሁዲው ማህበረሰብ። ይህን ምርጫ ቢንያሚን ናታንያሁ ጠቅላይ ሚኒስትር ይሁን ወይስ ላፒድ ወይስ ጋንጽ ጠቅላይ ሚኒስትር ይሁን የሚለውን ወሳኙ የአረቦች የህዝብ
መውጣት እና በስንት ፐርሰንቴጅ ወጥተው እነሱ ድምጽ ይሰጣሉ ነው። አይ ማንሱር አባስና እነ ቶማስ ሱሊማን ወይም ደግሞ ሱሊማን እና አህመድ ቲቢ 8 ድምጽ ነው የሚያገኙት ወይስ 10 ነው የሚለው ጥያቄ ነው። ከ10 መቀመጫ በላይ ሁለቱ ፓርቲዎች ካገሙ ጌሙ አልቋል። ኮኮስ ባጭር ወደ ጋቢ ከባለ በፊት አንተ ታቃዋል ያውጭ መንደሮችና ከተሞች አሁንም ደግሜ ሁሉ ጊዜ የምጠይቃለሁ ስትራቴጂያቸውን እኔ እንደምገምተው ከሆነ ምናልባት ስትራቴጂያቸው አውቀው እንዲያንቀላፉ ነው ሌሎች ማለት እንዲያንቀላፉና እኔ እንደምገምተው ከሆነ ሳክኒን የሚባል ቦታ ባለፈው ሳምንት ሄጀ ነበር የሆነ ጉዳይ ነበር ተያየውት ነገር አለ ሚሉት እንዴት ነው ማንሱር አባስ ያሳየነ ሂደት ፖዚቲቭ ሂደት ስለሆነ ከዛ ተመርኩዘ ነው ለምሳሌ ያይር ላፒድና ጸሬት አሁን ጉብኝት ያደርጋሉ ከዛ ደግሞ መዋፋክን ጸሬት ይሄዳሉ ከዛ ደግሞ መዋፋክን የሩዚዎችን መሪ ያነጋግባቸዋል ጋዜጠኞቹን ሁሉ ያነጋገሩ ነው ያይር ላፒድ ማለትም እኔ እንደምገምተው ከሆነ እንዳለ ይመረጃና እንደምረዳው ከሆነ የሁለቱ ፓርቲዎች በመጀመሪያ ደረጃ ማንሱር አባስ 6 ያገኛል 4 አይደለም እንደሚጻፈው 6 ያገኛል ስለዚህ እኔ እንደምገምተው ከሆነ እነ አህመድ ቲቢና የዚያኛው ፓርቲ ደግሞ ከ5 እስከ 6 ያገኛሉ ስለዚህ መጨረሻ ላይ የአረብ ፓርቲዎች ሊሆን የሚችለው 12 ከ10 እስከ 12 ነው ይሄ ከሆነ ጌም ኦቨር ነው ማለት ነው ናታንያውና ሳራ ተቤታቸው መቀመጥ አለባቸው ማለት ነው ኦኬ እንደዚህ ነው ዳርገው ጋቢ ጨምራለሁ ያልከውን ጨምርና ወደ ህብረሰባችን ተጨባጭ ሁኔታ እንለፍ ህብረሰባችን ተጨባጭ ሁኔታ እንዴት ታዋለ ህብረሰባችን ያለበት ተጨባጭ ሁኔታ ይሄን ምርጫው በማስመልከት በጣም የሚጠበቀው ጉዳይ ነው መጀመሪያ ፈለከውን ከዛ በፊት ጨምር መጀመሪያ ፈለኩት የራባሪ ደሪ ባለቤት ያፋደሪ በዛሬው ለት በሰጡት ቃለ ምልልስ ምንድነው ግራክንፍ ሰንበትን ቀምተውና ነጥቀውናል ስለዚህ ሰንበትን ዲሻር ያደረጉ ነው ከነሱ ጋር ካሁን በኋላ መንግስት አናቋቁምም የሚል ሐሳብ ማስቀርቦ ነበር ሌላው ደግሞ አቶ ስሎሞ እንዲያው የፈለገ ይሁን ቢንያም ናታንያው ምንፍል ታገኘ ያንሰው ተሸክሞት እንደሚዞር እርግጠኛ ነኝ ከዚህ በመከተል ከእውነት ወናል ወደ ምንም አጠራጣሪም ሊሆን አይገባም ማለት ነው ምክንያቱም በራም በኩል እውነት ቢሆን ኑሮ ከዚህ በፊት ያንን ሰነድ አውጥተው እንደዚህ ከሆነ ዛዲያ ስሞትሪች ለምን ተናገረ ነው ስሞትሪች ለምን ነው ስሞትሪች እንደዛ ያለው ነው ለመውሰድ ነው ከሊኩድ ድምጽ መውሰድ ይፈልጋል እሱ ስለዚህ እየዋሸ ነው ይያልከው ነው እየዋሸ ነው ከዚህ በፊት እኮ አልነበረም ስሜ ነበር እየዋሸ ነው ማለት አይቻልም ሌላው ደግሞ በእኛ ማህበረሰብ በኩል ያለው ምንድነው በከፍተኛ ደረጃ ከራብ ድሩክማን ሄዳችሁ ባካችሁ ተማጸኑ ሊብሎ ቢንያሚን ናታንያው ስሞትሪችን እና ከዛ አልሄደም እንዴ ድራብ ድሩክማን አልተለመኑም እንዴ እኮ ያንን አቶች ደግሞ በተደጋጋሚ አስረድተዋል ያሉት ምንድነው የቀጥታ ጠቅላይ ሚኒስተር ምርጫ የሚሆነውን እንዲደግፉ ጥያቄ የጠቀው ነበር ነው ብሎ ሌላው የኛም ማህበረሰብ በምንመለከትበት ጊዜ በነገራችን ላይ እንደዚያ ከሆነ አቶ ጋቢ ለምን ነው ቢንያሚን ናታንያው ከነሱ ሰዎች ጋር ሆኖ ፎቶ ማይነሳው ከቤንግቪር ጋር ለምን ነው ፎቶ ማይነሳው ለምን እንግዲህ የራሳቸው የሱ አሁን ነገ ጠቅላይ ሚኒስተር ለምሳሌ መከላከያ ሚኒስተርስ ወይም ፍትህ ሚኒስተር ካልሆን መንግስት አታቆም ቢሉት ቢንያሚን ናታንያው እንደሚሳታቸው ግልጽ ነው ለነሱ ስለዚህ ቤንግቪር የመከላከያ ሚኒስተር ስሞትሪች የውጭ ጉዳይ ሚኒስተር ጠቅላይ ቢንያሚን ናታንያው ጠቅላይ ሚኒስተር ናቸው ስለዚህ እንደዚያ ሆኖ የግብር አበሮች የሚሆኑ ከሆነ ለምን ነው ከነሱ ጋር አብሮ ፎቶ ማይነሳው እንዴ ሌላ ጥያቄ መጠየቅም እንችላለን ለምሳሌ የላፒድ ለምንድን ነው ከቤንጋንስ ጋር አብሮ ፎቶ ማይነሳ ለምንድን ነው አብሮ ማይዘዋወሩ ለምንድን ነው አብሮ ቅስቀሳ ማያደርጉ ማለትም ይቻላል እዚህ ላይ እናሳጥረው እና ወደ ህብረተሰባችን እንሂድ ሁለታችሁ ዋናው ጉዳይ ነው አዎ ወደ ህብረተሰባችን በምንመለስበት ጊዜ በእውነት ከፍተኛ ስጋትም ጭንቀትም ሐሳብም በተለይ በዋትስአፕ እየተመለከትኩ ነው ያለ በጣም እንጃ እንደዚህ አይነት ነገር አይቻለው እስካሁን ድረስ ማለት ነው በነበረው በመርጫዎች ከፍተኛ ውዝግብ ነበር አሁን ማየው ግን ሰው ተስፋ የቆረጠ መስሎ የሚታይበት ሁኔታም አለ በአሁኑ ሰዓት እንደማይሆን ምን ነው ተስፋ ይቆረጣል ገባኝ ምን ማለት ነው ተስፋ ይቆረጣል
አንደኛ ውክልና የለንም የሚሉ ሰዎች አሉ። አሃ ኦኬ። ያ አልተወከልንም የሚሉ ሰዎች አሉ። በሁለተኛ ደረጃ ውክልና ማለት ነው ማለትም እኛን የኛን አጀንዳ የሚደግፍና በተለይ በአሊያም በተመለከተ ሰዎች ቀላል አይደለም። ባልና ምሽት ቤተሰብ ራሱ የሚናድበት አጀንዳ ነው ያለ። ምክንያቱም ከዚህ ሆኖ እዚህ ያለውን ቤተሰብ ማስተዳደር፣ ከዚህ ልጆችን ማሳደግ፣ ከዚያ ደግሞ ያሉትን ሰዎች ደግሞ እንዳይሞቱ አንተምትለው የአሊያውን ወይም በኢትዮጵያ ቀሩትን ወገኖች ማስመልከት ነው አይደለ? በትክክል ያን በተመለከተ ከፍተኛ ስጋት አለ። ከፍተኛ አሁን ያለንበት ደረጃ ከዛሬ ነገ ሁሉም ይመጣሉ ስንል፣ አሁን ግን እንደምናየው ከሆነ የኛ ወኪል የምትሆነው አጅበዋት የመጡና አማካሪ የሆኑ እሷን በከፍተኛ ደረጃ ማለትም እያስተባበሩ ያሉት እነሱ አሊያውን ጨርሰው የሚቃወሙና እስከ ከፍተኛው ፍርድ ቤት ድረስ የሄዱ ናቸው። ስለዚህ አሁን እንዴት አድርገን ነው እኛ በእጃችን መርጠን እችነ ሰትዮ ከላይ የምናስቀምጠው የምል ጥያቄዎችን እያነሱ ነው የሚገኙ። በዋትሳፕ በጣም ግልጽ የሆነ ሀሳብ ነው እያስቀመጡ የሚገኙትና ይሄ ስጋታቸውን እንዴት መቀነስ ይቻላል በሚለው ላይ የሚቀንስላቸው እስካሁን ድረስ የለም። በነገራችን ላይ እመጣለሁ ወደ አንተ። በነገራችን ላይ ዛሬ የቀድሞውን ጠቅላይ ሚኒስትር ቢንያሚን ኔታንያሁን አነጋግሬ ነበር። በቃለ መጠይቁም ወቅት ዶክተር ጸጋ ፈንታውንም ተገኝታ ነበር። የቀድሞ ጠቅላይ ሚኒስትር እኔ አሊያን ከኔ በላይ የሚደግፍ የለም ብለው የተናገሩት። ለማንኛውም ሙሉውን ቃለ ምልልስ የፊታችን ሐሙስ፣ ነገ ደግሞ በዚህ በትንተናው መጨረሻ ላይ፣ ዛሬ ደግሞ በዚህ ትንተናው መጨረሻ ለሁለት ደቂቃ ያህል አጥር አድርገን ይዘላችሁ እንቀርባለን። ሙሉውን አስታውሶ አትርሱ፣ የፊታችን ሐሙስ ይዘን እንቀርባለን። ምን ትላለህ? እኔ ሁለቱን በመጀመሪያ ደረጃ ዶክተር ጸጋ ፈንታሁን በዚህ ሳምንት ውስጥ እሰራለሁ ያለችውን ስራ በፌስቡክ ድረገጿ ላይ ገልጻለች። ከዛ መካከል አሊያን በተመለከተም የቢሮክራሲ ነገሮች አሉ፣ የቢሮክራሲ ነገሮች እንዲቀነሱ አደርጋለሁ፣ ሰዎች እንዲመጡ ግፊት አደርጋለሁ፣ ያ ግን የመምጣት መብት ያላቸውን ሰዎች ነው ያለችው። እና ይሄ አባባል በእርግጥ ኮሚትድ እንደሆነች ማለት ለመስራት ፍላጎት እንዳላት ይናገራል። ግን እኛ አሁን የመምጣት መብት አለው ሲባል ሆቃ ሽቡት ማለት ነው። እሱ ሆቃ ሽቡት ማለት ነው። ነገሩ ግን በሆቃ ክኒሳ የሚመጡትን ሰዎች በዚህ በተለይ በዚህ በሀያ ዓመት ውስጥ የሚመጡትን ሰዎች በተመለከተ ምንድን ነው አቋሙ የሚለው እቀበላለሁ ብላለች። መንግስት ያስተላለፈው መንግስት ያስተላለፈው ውሳኔ። ስለዚህ እዚህ ላይ እሷ የበለጠ ማብራሪያ መስጠት ይኖርባታል። ያላት ቀዳቶች ትንሾች ናቸው። ይሄ አንድ። ሁለተኛ ሰጣለች፣ እቀበላለሁ ብላለች መንግስት የወሰነውን። ይሄ ነው። ሁለተኛ ፒኒና ታምኖ እሸቴን ብትመለ እሷ ዋናው አጀንዳዋ አሁን ለምሳሌ አሁን ካምፔን እያደረገች ያለችው ሰዎችንም ይህን ያህል ለምሳሌ በዚህ ሁለት ዓመት ውስጥ ሚኒስተር ሁኜ 5000 ሰዎችን አምጥቻለሁ እቀጥላለሁ የሚያቆም ነገር አይደለም ብላለች። አሁንም ስለ ቅንብሩ ባልደረቦችን አመሰግናለሁ። ማስታወቂያ ኢትዮጵያ አስቀድሜው በሰፊው ዘርዝሬዋለሁ። የመጀመሪያው ቦታ ከያዙት ዜናችን የመጀመሪያው ቦታ ከያዙት ጉዳዮች አንዱ ነበረች። ይህን በማስመልከትም በማክሰኞ የምሽቱ ወቅታዊ ዜና ክፍለ ጊዜያችን እንደዚሁ ሰፋ ያለ ውይይት አድርገን ነበር ነው። አሁን ከአቶ ሽሎሞንም ጀምሮ ኢትዮጵያ ተጨባጭ ሁኔታ ነው የተወሰኑ ደቂቃዎች ያሉን። ድርድር ይካሄዳል ተብሎ እየተጠበቀ ነው። በአንጻሩ መከሌ ተቀባለች እንደውም ኮማንዶ ገብቷል እየተባለ ነው። የኢትዮጵያ መከላከያ ኃይል ቀን ዛሬ እየተከበረ ነው። ጀስቲን ትሩዶ ጠቅላይ ሚኒስትር አብይ አህመድን እያነጋገሩ ነው። ፋክቱ እንዴት ነው? 7 ተደራዳሪዎች የህወሓት ከዛ የበለጠ ነው። እነዚያ አጃቢዎች ናቸው። እነዚያ 7 ናቸው፣ 5ቱ አጃቢዎች ናቸው። ድሮ ሳውዝ አፍሪካ ወይም ደቡብ አፍሪካ መሄዳቸው ሀክ ነው። የሄዱትም በአሜሪካ የጦር አውሮፕላን እንደሆነ ተረጋግጧል። በዚህኛው በኩል በራድዋን የሚባለው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በእሳቸው የሚመራው ልኩን ደቡብ አሜሪካ እንደሄደ ደቡብ አፍሪካ እንደሄደ ተረጋግጧል። ነገሩ ግን እንደምናየው ከሆነ የህወሓት ነገር ያከተመለት መስሎ ይታያል። አሁን የምዕራብ ቋንቋ ነው ቋንቋ ልንገር ያከተመ ነው። ግን ምን መሰለ
ያሰምተ ለደብረጽዮን ለቆይ ከመበሩም ለቆል ነግረው ነው ደብረጽዮን በነገራችን ላይ ትናንትና የተናገሩት እኔ እንደሰማሁት ከሆነ የአይቲ ሰዎች እንደሚናገሩት ከሆነ የትናንትና አይደለም የቆየ ፊልም ነው ነው የሚባለው እስከዚህ ድረስ የሚል ነገር አለ እነት ይሁን ይሁን አላቀም እኔ ማውቀ ማረጋጋት አይቻለም ይሄን ምናልባት የደንነት ሰዎች ሊያረጋግጡ ይችላሉ ያውለ ባንድ በኩል እኔ የትናንትናውን የደብረጽዮን ንግግር በመሰማበት ጊዜ አላማጣ ተወስዶ ስልታዊ ማፈግፈግ ማለት ምን ማለት ነው? መቀሌ ብቻ ቀርታ ሌላው በሙሉ 80% 85% አገሪቱ መከላከያ ገብቶ እርዳታ ለህዝብ እየሰጠ ሰው ትንሽ እየተነፈሰ ኤሌክትሪክ ሁሉ ሊቀበል እየተዘጋጀ ባንኮች ሊዘጉ እየተባለ ስልታዊ ማፈግፈግ ማለት ምን ማለት ነው? በጦርነት አደሞ ስልታዊ ማፈግፈግ የሚባል ነገር የለም። ስለዚህ መቀሌ ብቻ ነው ቀርታ ያለ። አሁን እንደምናውቀው ከሆነ በጣም በብዙ ሺህ የሚቆጠር ሰው ደግሞ የጦር መሳሪያውን እየጣለ እየፈረጠጠ ያለ ገጠሩ ይሄዱ ነጻዎች ደሞ ያሉ ስለዚህ ያለው የህዋት ሁኔታ ያከተመለስ መስሎ ይታያል ግን ምኑ ችግሩ ላይ የተመሰለ አቶ ፋሲል ችግሩ የምዕራብ አገሮች የህዋት ነፍስ እንዲወጣ አይፈልጉም እስቲ በ30 ሰከንድ ለምን ብለታስባለ ለምን መሰለ ብዙ ጊዜ ያሰብኩ ለምን ህዋት በህይወት እንዲኖር ይፈልጋሉ መሰለ ሁሉ ግዜ ኢትዮጵያ በኮንፍሊክት በጦርነት በበረሃ በረሃ በችግር እንድትኖር የሚፈልጉ የሃያላን አገሮች አሉ የኢትዮጵያ ጥንካሬ የኢትዮጵያ ህዝብ ወላዋይነት የኢትዮጵያ ህዝብ ህይወት መቀየር የዲሞክራሲ የሚከተሉ አገሮች ናቸው የምዕራብ አገሮችን ያማቸዋን በሽታቸውን መሰለ የምዕራብ አገሮች አፍሪካን እነሱ ጨቁኖ መኖር ነው የሚፈልጉት አፍሪካ ደሃ ሆና እንድትኖር ነው የሚፈልጉት ኢትዮጵያ ደግሞ የአፍሪካ ሲምቦል ናት የአፍሪካ የነጻነት ሲምቦል ናት ለዛ ነው ለምሳሌ በመታየውን በምን ምን አለ መሰለኝ ጂኦግራፊካሊ ስንመለከተው አሜሪካዎች ምን ያደረጉ ነው ባንድ በኩል ኡጋንዳን ይገፋፋሉ ኬንያን ይገፋፋሉ ሰላም ማድረግ ይፈልጋሉ አሁን ደግሞ ዞሮ መተው ሶማሊያን ለሶማሊያ የበለጸገች ሀገር እንድትሆን ይፈልጋሉ አልቡርሃንን ሱዳንን በዚህኛው ይገፋፋሉ ኢትዮጵያን ጎረቤት ሀገሮች ሊያነሳሱባት ጥረት ያደርጋሉ አሁን ቀርተው የሚያደርጉት እንደነው ኢሳያስንና የኢትዮጵያን መንግስት ደግሞ እነሱ በጥላቻ ላይ ያለም አቀፍ ጥላቻ እንዲፈጠርባቸው ጥረት ያደርጉ ያ የሚያደርጉት ያላቸው ስትራቴጂ አንድ ነው ባንድ በኩል ህዋት ነፍሷ እንዳይወጣ እንድታንሰራራ ኔጎሼት እናድርግ አናድርግ የሚለው ነገር እንዲኖር ሁለተኛ ደግሞ ኦኔክሽን ደግሞ እንዲጠፋ አይፈልጉ ስለዚህ ይሄ የአሜሪካዎች ስትራቴጂ ነው በነገራችን ላይ ዛሬ 5 አመት CIA ያወጣው ሪፖርት አለ አንድ ቀን እዚህ ቁጭ ብለን ያን ሪፖርት ልናጠናው እንችላለን የሚለው ሪፖርት ላይ ብለ በ2030 እስከ 2035 ዓመተ ምህረት ኢትዮጵያ ትበታተናለች እንድትበታተን የሚያደርጉ ነገሮች ግፊት አለ ተብሎ እኔ ያን ኢትዮጵያ ነበርኩ የወጣ ሪፖርት አለ ያ የሚያሳየው ምን መላሃቶ ፋሲል አሁን ህዋቶችን አሁን ታደቀ ምን ቀርቷቸው ነው አሁን እኮ ድርድሩ ሊሆን የሚችለው አንድ አጀንዳ ብቻ ነው የጦር መሳሪያ ፍቱ ኤርትራ ወደ ትግራይ ወደ ሰላም ትምጣ የትግራይ ህዝብ እፎይታ ያገኝ ነው ሌላው የካናዳውን ጠቅላይ ሚኒስተር እና ያቪን የዶክተር አቢ ንግግር የሚባለው ከሆነ እነሱ ጥገኝነት ወደ ካናዳ ያገኙ ይችላሉና ዶክተር አቢ አሁን የሚለው እንዴት ነው በምንም ታመር እኛ ይፈቀደው ኔጎሼሽን ሳውዝ አፍሪካ እንዲያዱ ነው እንጂ እነ ሰዎች ተመልሰው ወደ ቀጠራው መመለስ አለባቸው ነው ይሄ አዲስ መረጃ ነው ይዘምት ቀርቦ አው የኢትዮጵያ መንግስት ነው የፈቀደው እነሱ ከትግራይ አንስተው በጦር መስ በዚህ ባት እንጂ የኢትዮጵያ መንግስት በጎ ፍቃደኛ አይደለም የኢትዮጵያ መንግስት ተመልሰው ወደ ትግራይ እንዲመጡ እንጂ ወደ ሌላ ሀገር እንዲሄዱ ጨራሽ አይፈቅድም አው ኦኬ ይሄ ትልቅ መረጃ ነው አቶ ስሎሞ ቦምኔ ጣለው እዚህ ላይ ጋቢ እንግዲህ ሁለት ደቂቃዎች አሉ ለማጠቃለል ሞክር ካንደ መረጃዎች አው እንግዲህ በመጀመሪያ ደረጃ ጦርነቱ አሁንም እንደቀጠለ ያለበት ነው ያው ድርድሩን በዛሬው ዕለት ተጀምሯል የሚባል ሁኔታ ነው ያለ አዲስ መረጃ ነው የምትረገጥ ስቱዲዮስ ከገባንበት ድረስ በቂ መረጃ አልነበረ ነው እሺ አው ድርድሩ ተጀምሯል እዚያም የደቡብ አፍሪካ ፕሬዝዳንት ቃል አቀባይ እንዳሉት ከሆነ ድርድሩ ተጀምሯል እስከሁን ድረስ ይቀጥላል የሚል መረጃ ነው እንግዲህ ያስተላለፉት በቃል አቀባያቸው አማካኝነት በአጠቃላይ ድርድሩ ምን ማለት ነው ቆቆይ ከዚህ በተጨማሪ የሰጡት ሌላ መረጃ አለ እስከሁን ድረስ ይቀጥላል ነው ማለት ነው ምንድነው የሚወያዩት ድርድሩን ጀምረዋል ወደ ውስጣዊ ውይይታቸው አልገቡ ተጀምሯል እስከሁን ድረስ ይህን ድርድሩን እንቀጥልበታለን በምን ላይ ያተኩራል ማን ከማን ጋር ይስማማል የሚለው ሁኔታ ያን ከእንግዲህ ወደፊት ተተስማሙ ግልጽ የሚሆንበት ሁኔታ ሊፈጠር ይችላል ሌላው በትላንትና ሁለት የህዋት ሊቀመንበር ዶክተር ደብረጽዮን ያስተላለፉት መልእክት ምንድን ነው
እንግዲህ የአቶ ሰለሞን እንዳለው የዘገየም ሊሆን ይችላል የቆየም ሊሆን ይችላል ያሁንም ሊሆን ይችላል እንደምናየው ከሆነ ያው በተለይ የአማራ ልዩ ኃይልና ፋኖን እና ከእናንተ ጋር ምንም ደመቃባት አንፈልግም እናንተም ወደ ቦታችሁ ተመለሱ ወደ ትግራይ መጣችሁ መሞትም የለባችሁም እንዲያውም ችግርም ካለ ችግራችንን በሽማግሌ ከእናንተም ከኛ ማደርገን ችግራችን ንፍታ የሚል ሁኔታ ነው ያስተላለፉት ያው ከዚህ በፊት የነበረው ምንድነው እኛ ወደ ደሴ በቀረቡበት ጊዜ የምታድኑት ከተማ የለም ራሳችሁን ለማዳን ማንኛውን ነገር አድርጉ ወይም እጃችሁን ስጡ የሚል ነው የነበረ አሁን ደግሞ ተመልሶ ወደ መቀሌ መንገዱ ሲሆን ደግሞ በአደራድረን እንደውም በሽምግልና ይህን ብንፈታው ይሻላል የሚል መልእክት ነው እንግዲህ የተላለፈ ይህንን ተሰሙና በሽምግልና ነገሩ የሚፈታ ከሆነ በጣም ጥሩ ነው ግን እንደዚያ መስሉ አይታይም መከላከያ ሰራዊቱ የጥምር ኃይሉ ወደ መቀሌ የመቀሌን በር እየቆፈቆፈ ያለበት ሁኔታ ነው ያለ እንግዲህ ዶክተር ደብረጽዮን ወደ ደቡብ አፍሪካ ካልወጡ መቀሌ ውስጥ ካሉ ያውን ጊዜ ወጣው እሳቸው ማሸማጋይ ቢሆኑ ጥሩ ነው የሚሉ ሰዎችም ሊኖሩ ይችላሉ ጋቢ እንደዚህ ነው ማለት አቶ ሰለሞን እዚህ በእውነት አክብሮን ስለመጣ ዛሬ 30 ሰከንድ እንስጠው ለማጠቃለያ ያህል እኔ እንደመስለኝ ከሆነ አሁን ያለው ሁኔታ ይህ የሰላም ድርድር ምን ማለት ውጤት ሊኖረው ይችላል ብዬ እኔ አልገምትም እኔ እንደማየው ከሆነ እኔ እንደመስለኝ ከሆነ እስከው ድረስ መቀሌ ያለው ሁኔታ ወታደራዊ ጉዳይ ይጠናቀቃል ስለዚህ የትግራይ ህዝብ ለጊዜው የፎይታ ሁለት አመት ታፍኖ የነበረውን ምናባት ትንሽ ነጻነቱን ሊያገኝ ይችላል ነጻነት በመታገኝበት ጊዜ ደግሞ ጥሩ ነገር ስለምታይ ከዚያ በኋላ ህዋቶችን ሊያሰናብታቸው ይችላል ግን ማወቅ አይቻለም ግሩም ውይይት ነበር ብዙ ምንማርበትና እብሪት ምን ያህል መጥፎ እንደሆነ መንገነዘብበት ውይይት ነበር ለማንኛውም አስተዋቀያ ከማስተዋቂያ ተመልሰናል በያዝነው ሳምንት ማክሰኞ ባቀረብነው የመጽሐፍት ዓለም ዝግጅታችን ለየት በማድረግ የኢትዮጵያ ነገስታት ለኢትዮጵያ ብልጽግና ስነ ጽሁፍና ግንባታ ያደረጉት አስተዋጽኦ ምንድነው የሚለውን ጥያቄ እኔና ዶክተር አብርሃም ንጉሴ ለመመለስ ሞክረናል እነሆ እና በብዙዎቹ መንገድ ካለፉት መሪዎች በመጀመሪያ ከአክሱም ዘመነ መንግስት ጀምሮ ከዛም በኋላም በላሊበላ ዘመነ መንግስት በዛጉዌ ዘመነ መንግስት ከዛም በማዕከላዊ ክፍለ ዘመን በጎንደር ከዛም አልፎ ተርፎ በአጼ ቴዎድሮስ ከዛም አልፎ ተርፎ በአጼ ምኒልክ እና በሌሎችም እና እነዚህን ሁኔታዎች እስቲ ከተለያዩ መጽሐፍት በመመርኮዝ ውይይት እናደርጋለን መጀመሪያ ግንባታ ላይ ነው የምናተኩረው ምን ይመስላል አው የኢትዮጵያ ነገስታት ይጠሩባቸውና በአድናቆት የሚነሱባቸው የእያንዳንዱ መሪዎች ወይም የእያንዳንዱ ነገስታት አላቸው። ለምሳሌ ያህል ብንወስድ አጼ ሲሶኒዮስ የሚታወቁት ግንባታን በተመለከተ ነው። ምክንያቱም ብዙ ቤተ መንግስትን በተለያዩ ቦታዎች ይሰሩ ነበረ በጎጃም በጎንደር ዙሪያ 20 በላይ የሆኑ ከተማዎችን እንደቆረቆሩ በታሪክ መጽሐፍ ውስጥ እናገኘዋለን በተለይ አቶ ተክለ ጻድቅ መኩሪያ ሁላችንም ያደግንበት መጽሐፍ ነው አዎ በሳቸው ላይ በደንብ አድርገው ደንቀጽ ላይም በመስራት በጣና ሐይቅ በጎርጎራ ዙሪያም በጎጃም ያለው የሱስኒዮስ ቤተ መንግስት እነዚህ ሁሉ በአጼ ሱስኒዮስ ይታወቃሉ። ኦኬ ደግሞ እንደምናውቀው የሳቸው ልጅ አጼ ፋሲል የፋሲልን ግንብ ጎንደር ላይ ሰርቷል። ያው ለእንደዚህ እናረጋለን እኔም አንተም እንደተመለከትከው ተክለ ጻድቅ ግን መኩሪያ በቅርቡ አዲስ የወጣ መጽሐፍ አለ አውሮፓዊ ደራሲ ነው ፓውል ቢ ሄንዝ ይባላል እሱ የጻፈው መጽሐፍ ኢትዮጵያ ታሪክን በማስመልከት አኪላስ ጸጋዬ ተባለ ኢትዮጵያዊ ተርጉሞታል ከዛ ውስጥ አንዳንድ የወሰድኳቸውን ጽሑፎች አሉ በሚገባ እስቲ እንድታዳምጠኝ ጋብዛለሁ በ1559 ዓ.ም
በገላውዲዮስ የተተካው ወንድም ሚናስ ወዲያውኑ በሰሜን ቤተ እስራኤላውያን ላይ ዘመቻ አካሂዶ አልተሳካለትም። ከዛ በባህር ዳር የክልሉ ገዥነትን ማዕረግ ተሸካሚ የሆኑት ባህረ ነጋሽ ይስሐቅ በትግራይ በኩል ውስጥ ተጠመዱ እና ከኦቶማን ጋር ተባብረው የሚናስ ወንድም ልጅን ተቀናቃይ ንጉሠ ነገሥት አደረጉ። ቱርኮች የሚናስን ጦር ወደኋላ ገፋፉና ሚናስ በ156 በንግሥት እናቱ በተደገፈው የሸዋን ጦር አዛዦች የሚናስን ትንሹን ልጅ ሰርጸ ድንግልን ንጉሠ ነገሥት መረጡ። ያን ጊዜም ትግራይ አማራው መካከል ችግር እንደነበረ ያሳያል። ልብ በል እድሜው ገና 14 ዓመት ነበር። ንጉሡም ግን የትግራይን ተጽዕኖ በሚፈራው የአማራ መኳንን ተደገፈ። ወጣቱ ንጉሠ ነገሥት ወደ አብዛኛው አካባቢ በደረሰበት ጊዜ ይስሐቅ ወደ ንጉሳዊ ካምፕ በመምጣት በቱርኮች ላይ በመታመን ታማኝነትን አጸና። ግን በ1575 አካሄድ ቀይሮና እንደገና ከእነሱ ጋር ተገናኘ። ይህ እንግዲህ እንዳለ የኦሮሞ ከአዳልና ከቤተ እስራኤል ጋር የማያቋርጡ ውጊያ ውስጥ የገባው ሰርጸ ድንግል ወደ 1576 ትግራይን አስገበረ፣ ቱርኮችን አሸነፈ። ይስሐቅ ኦዘዲሚር ፓሻም ተገደሉ። ሰርጸ ድንግልም የሰራዊቱን መልሶ ማደራጀቱ መንግስቱን ለሁሉም ወገኖች ከጠላቶች መካከል ስኬታማ እንዲሆን አስተዋጽኦ አድርጓል። ከ34 ዓመታት ንግስና በኋላ በ1597 አረፈ ይላል። ከዚህ ጋር በማያያዝ ልብ በል ፓይስ የተባለው ፖርቱጋላዊ ነው። ኮቪያዶ በጣም የተለየ ሰው ነበር። ገራም፣ የተማረ፣ ሌሎቹ ስሜቶች ሀሳቢ ነበር። እሱ በፍጥነት ግዕዝንና አማርኛን ጠንቅቆ አውቋል እና ዘደናግልን በኢትዮጵያ ባህሎች እውቀትና በካቶሊክ እምነትና አሰራር ላይ በጥልቀት በማብራራት ወጣቱ ንጉሠ ነገሥት ለመቀየር ወሰነ ሲሆን ልክ እንደ ባልደረቦቹ ሁሉ ፓይስ ቢያስጠነቅቅም ራሱን በግልጽ በፍጥነት ለዛድንግል አመፅን ያስነሳው የሰንበት ቀን መከበር ላይ ለውጦችን ተደርገዋል። አቡኑ አባረሩት። የ200 ፖርቱጋሎች ቡድን ቢረዳም ዘደናግል በቀጣዩ ሁከት ተገደለ። የፖርቱጋሎችን በወቅቱ መኖር ነው የሚያሳየው። ይህ አርቆ አሳቢነት ፓይስን በ1607 ዙፋን ከያዙት ከንጉሠ ነገሥት ሱሶኒዮስ ጋር ግንኙነት ለመፍጠር ነፃነቱን ትቷል። ከአንተ ጋር እያያያዝኩት ነው። ፓይስ ንጉሠ ነገሥቱን አስከትሎ በመጋቢት ወር 1609 ዘውድ ለተደፈጠበት ወደ አክሱም ነበር። ማለትም ንግሥናው የተካሄደው በአክሱም ነበር። ስለዚህም ዝግጅቱ የሰጠው መግለጫ ለማሳየት እንደወደዱት የኢትዮጵያ ንጉሠ ነገሥት አከባበርና የቅንጦት ጥሩ ምሳሌ ነው። ማለትም ንግሥናው በተካሄደበት ጊዜ መሬቱ ልብ በል በትላልቅና ሀብታም ምንጣፎች ተሸፍኖ ነበር። ታላላቅ ሰዎች በሁሉም በኩል ተሰለፉ። የጽዮን ደናግል ንጉሠ ነገሥቱ ሶስት ጊዜ በሄደበት የሐር መስመር የሚያቋርጠው መንገድ አቁመው ደናግል ማን እንደሆነ ሲጠይቁ ለመጀመሪያና ለሁለተኛ ጊዜ እኔ የእስራኤል ንጉሥ ነኝ ብለው መለሱ። ለሶስተኛ ጊዜ ማን እንደሆነ ሲጠይቅም እኔ የጽዮን ንጉሥ ነኝ ሲል የወሰደውን ጎራዴውን በመዝጋት መስመሩን ቆረጠ። ከዚያም ገንደ ጦሮቹ በእውነት እናንተ የጽዮኖች ንጉሥ ናችሁ አሉ። እናም አየሩ በደስታ ናኘ። በትንሽ ምት ብዛትና በድምፅ መለከቶች፣ በጽናቅልና በከበሮ እና በሌሎችም የሙዚቃ መሳሪያዎች ንጉሠ ነገሥቱ የንግሥና ልብሳቸውን ለብሰው በላዩ ላይ የቱርክ ካባ ልብስ እንደ ጥንታዊ የሮማውያን አለባበሶች፣ እጆቹ ቀጥ ያሉ ግን በጣም ረጅም ስለሆኑ መሬት ላይ ተንጠልጥለው ነበር። አንድ ሰፊ መታጠቂያ የወርቅ ቁርጥራጭ ሁሉ በሚያስደንቅ ሁኔታ ተሰርቶ በአንገቱ ላይ ብዙ ወርቅ ሰንሰለት ተንጠልጥሎ ጫፎቹ ወደ ታች ይንጠለጠላሉ። ሱስኒዮስ በሰሜን የጣና ሐይቅ ዳርቻ የሚመጣውን የጎርጎራ ባህረ ገብ መሬት ላይ ዩሳይት ማዕከል ለማቋቋም ለፓይስ መሬት ሰጠ። ፓይስ የመጀመሪያው እንደ ትልቅ ድንጋይ ቤተክርስቲያንም ሰራ። እሱ የተወሰነ የስነ ህንፃ ፍቅር ነበረው። ከዚያ በሱስኒዮስ ቤተ መንግስት እንደ ትልቅ እቅድ ወጣ። ሰራተኞችን ያደራጀና መሳሪያዎችን ያመረተበት በሐይቁ ላይ በሚያምር እይታ ከፍታ ላይ ግዙፍ የተቆረጡ ድንጋዮች የተገነቡት አሁንም ፍርስራሾቹ የሚገኙበት ስፍራ ነው። አያስኩል አይደለ? አዎ። እንግዲህ በጣም ጥሩ ሁኔታ ነው። የኢትዮጵያ ነገስታት የሚታወቁባቸው በማጋነንነት የሚነገርላቸው እያንዳንዳቸው የታሪክ የእስ ተግባር ይዘት አላቸው። ከአጼ ዛና ጀምሮ እንግዲህ
ከቀዳማዊ ምኒልክ በኋላ የአጼ ኢዛና መንግስት ከዚያም አጼ ኢዛና ብዙውን ጊዜ የሚነሱት ያው ፍሬምናጦስን ወደ አሌክሳንደሪያ በመላክ የክርስትናን ወደ ኢትዮጵያ በማምጣት ነው ከአሌክሳንደሪያ። እዚያ በኋላ ያሉት የሰለሞን ሰለሞን ነገስተ ዘረ መንግስት ወይም ደግሞ ሰለሞን ዳይነስቲ ተብሎ የሚጠራው የተለያዩ ሁኔታዎችን የመንንም በመያዝ መንግስት በማስፋፋት በኩል ይሄ ሁሉ ሲነሱ እንደነ ኢኮኖ አምላክ የመሰሉት ከዚያም በኋላ የተነሳችው ዩዲት ጉዲት እንኳን የምትታወሰው ብዙ ቤተክርስቲያንንና ብዙ መነኮሳትን ብዙ ነገሮችን በማቃጠሏ ጨካኝ ንግስት ተብላ ያው የፈላሻ ንግስት ተብላ ነው በታሪክ ውስጥ ተቀምጣለው። በዚህ አይነት ሲሆን የዛጉዌ ንጉስ ከመጣ በኋላና የቤተ መንግስቱን ከአክሱም ወደ ላስታ ከተላለፈ በኋላ ከዛጉዌ መንግስት በጣም የታወቀው አጼ ላሊበላ ነው። አጼ ላሊበላ ደግሞ የታወቀው አሁንም በግንባታው እዚህ ላይ ላቆመና ልቀልጠቅ አሁን ትኩረት እናደርገው በግንባታው ነው ብለናል። እነዚህ ነገስታት አሁን ስማቸው ነው መጣራቸው እንደነ ላሊበላ የመሳሰሉት ነገስታት በኋላም እንደነሱ ነው ስንፋሲል የኢትዮጵያ ልክ ለማሳወቅ ትልቅ ግንባታ መፈጸምና ልዩ ግንባታ መፈጸም እንዳለባቸው አምኑ ነበር ማለት ነው። አዎ አጼ ላሊበላ የሚታወቁት በሁለት ተግባራቸው ነው። አንደኛው በግንባታ በኩል ሲሆን ሁለተኛው ደግሞ የአባይን ወንዝ ገድባለሁ ብለው በግብጾች ላይ ከፍተኛ ችግር መፍጠራቸው ነው። ያውም ግንባታ ነው የሚመለከተው ዶክተር አብርሃም። አዎ እኮ ግንባታ ነው። ግድብ በመገንባት የአባይን ውሃ ለኢትዮጵያ ንብረት ስለሆነ ለኢትዮጵያ ልማት እንዲውል መጀመሪያ እቅዱን ያወጡትና ሐሳቡን ያቀረቡት በግብጾች ላይ ችግር የፈጠሩ አጼ ላሊበላ እንደነበሩ ታሪክ ያስረዳናል። ከዚያ በኋላ ያሉ ነገስታት በግብጾች የቤተ ክርስቲያኗ መሪዎች ሹመታቸውን የሚያገኙት ግብጾች ላይ አሌክሳንደሪያ ስለነበረ በዚያ ምክንያት ነገስታቱ የላሊበላን አላማ ተቀልብሶ የሰለሞን ዘረ መንግስት እንደገና ስልጣኑን ከያዘ በኋላ ዶክተር አብርሃምን በጣም ስለተብብሩ አመሰግናለሁ። ኩራትና ኩራት ተመልካቾቻችን እንግዲህ አጠቃለልና አብራችሁ ስለቆያችሁ ለተከታተላችሁ ምስጋናችን ከፍ ያለ ነው። የአገራችን ደስ ነው ዝግጅታችን እዚህ ላይ ፈጸማል። አስተዋጽኦ አድርሶ የሚቀጥለው ሳምንት ምርጫ ጊዜ ነው። ወጣችሁ ምረጡ። ከዚህ ቀጥሎ የተለመደው የሳምንቱ መጨረሻ የአርብ የወቅታዊ ዜና ክፍለ ጊዜ ይቀርባል። ተከታተሉ።